ይስጥልኝ። እንዴት ሰንብታችኋል? የሰሙን አዲስ ዝግጅት ዛሬ በከተማችን ውስጥ የተሽከርካሪ እንደዚሁም የእግረኛን እንቅስቃሴ የሚያስተናብሩ የመንገድ ላይ የትራፊክ መብራቶች እንዴት ነው የሚሰሩት ብሎ ከተማዋን ይቃኛል። ይህንን ደግሞ በተለይ እንድንረዳው የአዲስ አበባ ትራፊክ ማኔጅመንት ጽሕፈት ቤት ሄደን ባለሙያዎችን እንጠራና በከተማችን ውስጥ ከቅርብ ጊዜ ወዲህ አደባባይ የነበሩና ወደ መጋጠሚያነት የተሸጋገሩ መንገዶችን መርጠን ስለ ትራፊክ መብራቶቹ እንዲያስረዱን እናደርጋለን። ቆይታችሁን ከሰሙን አዲስ ጋር ጋችሁ አብራችሁን ሁኑ። ከተማዋን አብራችሁን ቃኙ። በከተማችን ውስጥ ያለው አጠቃላይ የትራፊክ መብራት የትራፊክ ፍሰቱን የሚቆጣጠረው እንዴት ነው የተዘጋጀው? በተለይ አሁን ባለበት ሁኔታ ደግሞ በከተማችን ውስጥ የትኞቹ ስፍራዎች ናቸው በዋናነት በትራፊክ መብራት ይመሩ ተብለው የተመደቡት? የትራፊክ መብራት የሚያስፈልግበት የራሱ የሆነ መስፈርት አለው። ትራፊክ ማለት የሚንቀሳቀስ ነገር ነው። ያን የሚንቀሳቀሱ ነገሮች ስርዓት ማስያዝ ነው አላማው። በትራፊክ ኢንጂነሪንግ ሳይንስ ግጭትን ከምንቆጣጠርባቸው ዘዴዎች አንደኛው ነው የትራፊክ መብራት። ምን ማለት ነው? ያቺን የግጭት ቦታ እነዚህ ተቃራኒ የሆነ ፍሰት ፍላጎት ያላቸው በተለያየ ሰዓት እንዲጠቀሙ በማድረግ ስርዓት የምናስይዝበት ግጭቱን የምናስወግድበት ዘዴ ነው። ስለዚህ ከከተማችን ውስጥ ከፍተኛውን ፍሰት የሚያስተናግዱ ቦታዎች ናቸው እነዚህ። ይሄ ቦታ የቅዱስ እስጢፋኖስ ቤተክርስቲያን ጋር ያለው መብራትና ቅዱስ ዮሴፍ ትምህርት ቤት ጋር ያለው መብራት ከፍተኛውን ፍሰት የሚያስተናግዱ መጋጠሚያዎች ናቸው። ያለ ትራፊክ መብራት እነዚህን ቦታዎች ማሰብ ራሱ በጣም ይከብዳል። ኢቢኤስ 3ቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን። እና አሁን ባለው ሁኔታ የተሻለ አገልግሎት እንዲሰጥ ማድረግ ተችሏል። እዚህ ቦታ ላይ በተመሳሳይ መልኩ ማለት ሁሉም ቦታዎች ላይ ተተክሏል ማለት አንችልም። ግን የተተከሉባቸው ቦታዎች ላይ ማንኛውም ሰው ማየት ቢችልና ወደ 31 ቦታዎች አሉ የትራፊክ መብራት ተንቀሳቃሹም ቋሚውም የተተከለባቸው። እነዛ ቦታዎች ላይ ሄዶ ሰው ቢያይ ምናልባት ትራፊክ መብራቶቹ ባይኖሩ ተዘጋግቶ መሄድ የማይቻልባት ደረጃ የተፈጠረባቸው ቦታዎች ናቸው። ለጋር መጋጠሚያን ማንሳት ይቻላል። ወደ ገነት ሆቴል መውረጃ ቡናና ሻይ ያለውን መጋጠሚያ ማንሳት ይቻላል። ፓርላማ በቅርቡ ደግሞ አደባባዮችን ጠባብ አደባባዮችን ያፈረስን ያሻሻልናቸው የትራፊክ መብራቶችን እንደምሳሌነት መጥቀስ ይቻላል። ከተማዋ በአጠቃላይስ ምን ያህል ነው የሚያስፈልጋት? አሁን ያለውን በትክክል የከተማዋን የሚመጥንና ከተማዋን የሚመራ ነው ወይ ያለው? አሁን በከተማው ወደ 31 የሚሆኑ መጋጠሚያዎች መብራት አላቸው። አሁን ኔክስት ኢየር በሚቀጥለው አመት በ2010 31 መብራቶችን ለመግዛት እቅድ ይዘናል። ለ31 የሚሆኑ ኢንተርሴክሽኖች የሚሆን ማለት ነው። ተጨማሪ ማለት ነው። ያ እነዛን ኢምፕሊመንት ስናደርግ ደግሞ ብዙ ለውጥ ያመጣሉ ማለት ነው። አሁን እየታዩ ያሉ ስለዚህ ቀጣይነትም ያለው ስራ ነው። የሌላው ዓለም ብዙ ጊዜ እንደዚህ መጋጠሚያ ቦታዎች የተለያዩ የመንገድ ስፍራዎች በትራፊክ ኮንትሮል ሲስተም ነው የሚመሩት። የኛ ሀገር በምንድን ነው የሚመራው? እንዴት ነው የተሰራው? እንዴት ነው የሚሰራው? ትራፊክ ሲግናል ኦቨርኦል ሲስተም እንደ ሲስተም መስራት ይችላል። እያንዳንዱ ትራፊክ ሲግናሎች እያንዳንዳቸው ኮንትሮል አላቸው። እርስ በርሳቸው እንዲናበቡ ማድረግ ትችላለሽ። ያን ደግሞ ራሱን የቻለ የትራፊክ ኮንትሮል ሴንተር ሲኖርሽና እዚህ ያሉት የትራፊክ ኮንትሮሎች ከሴንተሩ ጋር ሲገናኙ ነው። እዛ ደረጃ ላይ አይደለም አሁን ያለ ነው።
በዋናነት ለአሽከርካሪዎች መልእክት የሚያስተላልፈው ትራፊክ ሲግናል ሄድ ይባላል። አረንጓዴ፣ ቢጫ፣ ቀይ የሚበራው ማለት ነው። እንደ አወቃቀሩ በየአቅጣጫው ያሉትን ለብቻ ሊያመለክት ይችላል። አንድ ላይ አድርጎ ደግሞ ለሁሉም ሊያሳይ ይችላል። ለግራ ታጣፊ ለብቻ ሊያሳይ ይችላል። ለቀኝ ታጣፊና ለፊት ለፊት የሚሄዱ ለየብቻ ሊያሳይ ይችላል። ሰዓትን ደግሞ የሚያሳየው የቀረንን ታይም የሚያሳየው ደግሞ ካውንት ዳውን ታይመር ይባላል። እነሱን የሚሸከማቸው ፖሎች አሉ፣ ትራፊክ ሲግናል ሰፖርት ይባላሉ። ይህንን ደግሞ ሲስተም በአራቱም አቅጣጫ የሚጋጩ ትራፊኮች እንዳይኖሩ በማድረግ መተላለፍ ያለበትን ታይሚንግ በየቀኑ እየከፋፈለ የሚያዘው የሚበሩትን ነገሮች ደግሞ የሚቆጣጠረው ትራፊክ ሲግናል ኮንትሮለር ይባላል። ይሄ ነው ያ ሲስተም። ስለዚህ ይህንን ሲስተም እንዴት አድርገን እናዘዋለን? ቅድም ከጥናት የወጡትን ሰዓቶች፣ ሳይክል ታይም፣ ሌሎችም በኮምፒውተራችን ላይ መጫን እንችላለን። ኮምፒውተራችን ደግሞ ከዚህ ኮንትሮለር ጋር እንዲተዋወቅ የሚያደርገው ሶፍትዌር አለ። ያ ሶፍትዌር በዚች ኪ አማካኝነት ይሰራል። ይሄ ኪ ከሌለ አይሰራም። ስለዚህ እዚህ ኮምፒውተራችን ላይ ያንን ታይሚንግ እናስገባለን። ከዛ በኋላ በዚህ ኬብል አማካኝነት ዳውንሎድ እናደርግበታለን ወደ ኮንትሮለሩ። ስለዚህ እዚህ መጋጠሚያ ላይ የሚሰራውን የሚቆጣጠረው የሚጫነው ነገር አጠቃላይ እዚህ ላይ ያሉትን መደቦች እንደዚህ በኮምፒውተር ከቢሮ ተሰርተው ነው እዚህ ጋር መተው የሚጫኑት ማለት ነው። አምጥተን እዚህ ቦታው ላይ ነው የምንተክለው። ስለዚህ ለእያንዳንዱ መጋጠሚያ እንደዚህ አይነት መቆጣጠሪያ በየቦታው አለ ማለት ነው። አዎ፣ ይሄ ነገር ሳይኖረው ትራፊክ ሲግናል መሆን አይችልም። ኤሌክትሪክ ፓወር በሚቋረጥ ጊዜ በጣም ትልቅ እየረብሻ እንዳይፈጠር የትራፊክ መብራቱን የሚያግዝ ደግሞ ይሄ ከጎኑ ያለው ባካፕ ሲስተም ነው። ባትሪዎች ናቸው እንደምናየው። እነዚህ ባትሪዎች ፓወር ሰፕላይ ያደርጋሉ ለመብራቱ በሙሉ ለኮንትሮለሩም ማለት ነው። ለትራፊክ መብራቶች ግን ሊሚትድ ለሆነ ታይም ነው፣ ለ8 ሰዓት። እነዚህ የሚጫኑት እንደ ፕሮግራም እንበላቸው መተው የሚጫኑት ፕሮግራሞች በየምን ያህል ጊዜ ነው መተው የሚጫኑት በየመጋጠሚያው ላይ? መጀመሪያ ታይሚንጉ ዲዛይን ሲደረግ የተቆጠረው የመኪና ብዛት በጣም ሲበለጥ እንደገና ትሰራለች። አነስተኛው ግን እንደ መጋጠሚያው አስፈላጊነት ይወሰናልና 3 ወር ነው እስካሁን በትንሽ የሰራንበት 3 ወር ነው። የኢቢኤስ 3ቱን ቻናሎች ማለትም ኢቢኤስ ኤችዲ፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ ኤችዲ፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቋረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን። አሁን የምንገኝበት ቦታ የቦሌ ሚካኤል አደባባይ የነበረበት፣ ከቅርብ ጊዜ ወዲህ ደግሞ አደባባዩ ፈርሶ የከተማ መጋጠሚያ ወይም ኢንተርሴክሽን የሚለው የተተገበረበት ነው። ይሄ መንገድ ደግሞ አደባባዩ ከተነሳ በኋላ ጥሩ ፍሰት አምጥቷል የሚሉ አሉ። እንደዚሁም ደግሞ መብራቶቹና ፍሰቱን ደግሞ መብራቶቹ በትክክል አይመሩም እያሉ ቅሬታ የሚያሰሙ ሰዎች አሉ። እዚህ መጥቼ ካየሁት ነገር ውስጥና እኔም ሳያቸው የመብራቶቹ አሰያየምም ሆነ የሚሰጠው ደቂቃ እንደዚሁም ደግሞ የሚሰራም የማይሰራም አለ ግር ይላል። እና እዚህ ላይ ያለው አሰራር የተለየ ነው። በጣም ጥሩ። የተነሱት ሀሳቦች በሙሉ ልክ ናቸው። እያንዳንዳቸው ግን ምክንያት አላቸው። እና ይህ መንገድ ለየት የሚያደርገው 4 መጋጠሚያዎች አሉት፣ 4 መምጫዎች ማለት ነው፣ 4 አቅጣጫዎች አሉት። ከአራቱ 2ቱ ቀለበት መንገዶች ናቸው። ቀለበት መንገድ እንደምናውቀው በከፍተኛ ፍጥነት የምንንቀሳቀስበትና በጣም ብዙ የሆነ የትራፊክ ፍሰትን የሚያስተናግድ መንገድ ነው። በተቃራኒው ደግሞ 2ቱ አቅጣጫዎች ወደ ሩዋንዳና ወደ ቡልቡላ መግቢያው ያን ያህል የተጨናነቀ ፍሰት አይደለም ያለባቸው፣ ግን በጂኦሜትሪ ሰፊ አይደሉም። ወደ እነሱ የሚመጣውን ከቀለበት መንገዶቹ ወደ እነሱ የሚታጠፈውን እንኳን ማስተናገድ አይችሉም። የቡልቡላ አቅጣጫ ለየት ባለ መልኩ
መግቢያዋ በጣም አጭር ነች እና ቶሎ ወደ ግራ ወይ ወደ ቀኝ መታጠፍ አለባቸው መኪኖች እንደገቡ። ከዛም ሲወጡ ወደ ግራ ወደ ቀኝ ታጥፈው ነው የሚወጡት። ስለዚህ ያ በራሱ በፍጥነት ወደ ኢንተርሴክሽኑ ገብተው መብራት በሚለቅበት ጊዜ እንዲያልፉ የማያደርግበት ሁኔታ ያጋጠመን ቦታ ነው። በዚህም የተነሳ የነበረው አደባባይ እንደፈረሰ የተደረገው የነበረው የሰዓት አሞላል ከራውንድ አባቱ ልክ ነው ትንሽ አሻሽሏል፣ ግን በጣም ይይዝ ነበረ። ረጅም ሰዓት ቆመው ነበር። በተለይ ደግሞ በቀለበት መንገድ የሚመጡት ረጅም ሰዓት ቆመው መብራት ሆኖ ራሱ። ስለዚህ እንደዚህ አይነት ሁኔታ ሲያጋጥም ምንድነው የምናደርገው? ወሳኝ የሆኑትን ፍሰቶች ብቻ እናፋጥንና ሌሎቹ ረዘም ያለ መንገድ እንዲሄዱ በማድረግ ያኛው ህዝቡ ለምዶት የነበረውን የመብራት አሰራር ወዳለመደው በማምጣት ግን ሊያሻሽል በሚችል መልኩ ቀይረነዋል። የመጀመሪያው ስትል ማለት እኩል አይደርስም ማለት ነው። ዲሌውን በማጥፋት ለሁሉም ተጠቅሚያለሽ፣ ዲሌ የለውም። አንዳንዶቹ ግን ረጅም መንገድ ተጉዘው መሄድ ወዳለባቸው አቅጣጫ እንዲሄዱ በማስገደድ ደስታቸውን ወይንም ሊያገኙ የሚችሉትን ኮንቪኒየንስ ትቀንሽባቸዋለች ማለት ነው እንጂ በሁሉም አቅጣጫ ግን ያሻሽላል ይሄኛው አካሄድ ማለት ነው። በፊት የነበረውን ዲሌይ ምናልባት አሁን በቀለበት መንገዶቹ ላይ አንድ ቀይ ብቻ ነው እንዲያስተናግዱ ያደረግነው። በዛኞቹ በሩዋንዳና በቡልቡላ ደግሞ ቶሎ ቶሎ እንዲደርሳቸው ነው ያደረግነው። ይሄ ደግሞ ታይሚንጉን ሳይክል ታይሙን በጣም በመቀነስ የደረስንበት የትራፊክ ታይም አሰጣጥ ነው። እንዴት ልንቀንስ ቻለን? ግራ ታጣፊዎችን ሙሉ በሙሉ ከቀለበት መንገድ በመከልከል ነው። ወደ ግራ ወደ ቡልቡላና ወደ ሩዋንዳ ከለከል ነው። የከለከልንበት ምክንያት መጀመሪያ እንደተናገርኩት እነዛ መንገዶች ጠባብ በመሆናቸው የመጣውን ፍላጎት ማስተናገድ አይችሉም። በዛን ጊዜ ምን ይፈጠራል? ኢንተርሴክሽን ውስጥ ተርፈው ይሞሉና የሌላውን ግሪን ታይም ይሻሙታል፣ እነሱ ዘግተውበት መሄድ ስለማይችሉ። ስለዚህ ያ ሁኔታ በተለይ በፒክ አወር ላይ ከሚከሰት ፒክ አወር ላይ ዲሌይን አስወግደን ረጅም መንገድ ግን እንዲጓዙ አደረግናቸው ማለት ነው። ግራ ታጥፈው ወደ ቡልቡላ ይገቡ የነበሩትን አንድ ወይ ወደ ሩዋንዳ ሄደው ዞሮ እንዲመለሱ፣ ረጅም መንገድ ነው ተሰልፈው ነው የሚያልፉት፣ ወይ ደግሞ እታች ከአዲስኮ አደባባይ ከቦሌ የሚመጡ ከሆነ ከአዲስኮ አደባባይ ሄደው እንዲዞሩ አደረግናቸው ማለት ነው። ከዛ ውጪ የዚህ የቦሌ ሚካኤል አደባባይ መብራቶችን በሙሉ ሳያቸው ሆን ብለው ተሽከርካሪን ብቻ ለማስተናገድ እንጂ እግረኛ እዚህ አካባቢ አይኖርም የሚሉ ነው የሚመስሉት። ምክንያቱም እኔ ረጅም ሰዓት እዚህ ጋር ቆሜ አይቻለሁ። ቀይ ብቻ ነው የሚበሩት ብዙ ጊዜ እና አሁንም እያየን ያለ ነው እግረኛው ቀይ በርቶ ነው እየተሻገረ ያለው እና እነዚህ የትራፊክ መብራቶች የትራፊክ ሲግናሎች እግረኛውን አያነጋግሩም፣ ለእግረኛው አልተሰሩም። ለምንድን ነው ሁሌ ቀይ ብቻ የሚበሩት? ራውንድ አባቱ አደባባዩ ሲቀየር የትራፊክ ሲግናል ጂኦሜትሪ እንዲይዝ ማድረግ ይኖርብናል። ስለዚህ የራውንድ አባት ጂኦሜትሪ እና የትራፊክ ሲግናል ጂኦሜትሪ ይለያያሉ፣ በፍጹም ማለት ነው። ስለዚህ ዲዛይኑ ተዘጋጅቶ ነው ወደዚህ ስራ የተገባው፣ ግን በጊዜው የነበረ ጥድፊያም የመጀመሪያ ስራም ስለነበረ በተለያዩ ምክንያቶቹን መጥቀስ ባያስፈልግም የትራፊክ ሲግናል ጂኦሜትሪ ሳይጠናቀቅ ነው መብራቶቹ ተተክለው ስራ እንዲጀምር የተደረገው። በዛው ልክ እግረኞች የሚሻገሩበት ቦታ በራውንድ አባውት ጊዜ ያለውና አሁን ትራፊክ ሲግናል ጂኦሜትሪ ሲሆን ደግሞ የሚሻገሩበት ቦታም የተለየ ነው። ያ ነገር ባልተጠናቀቀበት ሁኔታ የትራፊክ መብራቱ ተተክሎ ስራ እንዲጀመር ተደረገ። ስለዚህ አሁን እግረኛውን ተሻገሩላ ብለው መሻገሪያ ቦታው ትክክለኛው ቦታ ላይ አይደለም ያለው። ስለዚህ በራሱ ነው እንጂ በመብራቱ ተመርቶ መሄድ የለበትም። እግረኛውን ሚስሊድ ማድረግ የለብኝም በመብራቱ። በዛ ምክንያት የእግረኛ መብራቶች እግረኛውን እንዳያዙ ተደርጓል። በቃ ምንም አይነት ሚሴጅ እንዳስተላልፍ፣ ከሚሴጁ ደግሞ ቁም የሚለው ሚሴጅ ሴፍ ስለሆነ እሱን ብቻ ሚሴጅ እንዲያስተላልፍ ተደርገዋል። እናም አሁን ባለንበት ሁኔታ ቦሌ ሚካኤል እግረኞች እጅግ መጠንቀቅ ያለባቸው ቦታ ነው ማለት ነው። በጣም በጣም አሁን የምንገኝበት ስፍራ ደግሞ ለቡ አደባባይ የነበረበት አደባባዩ ተነስቶ ኢንተርሴክሽን ወይም መጋጠሚያ የተፈጠረበት ነው። ከቅርብ ጊዜም ወዲህ እዚህ ላይ ያለው የመኪና የትራፊክ ፍሰት አንዳንዶች ተስተካክሏል ይላሉ፣ አንዳንዶች አሁንም ቅሬታ አላቸው። እኔ ግን የተመለከትኩት እግረኞች ላይ ጥሩ የተሰራ ስራ እንዳለ ነው የተመለከትኩት። እስካሁን ካየኋቸው መጋጠሚያዎች የተሻለ መስሎ የሚታየኝ ይሄኛው ነው። እና እዚህ ላይ ያለው አሰራር ከሌሎቹ በተለየ ዲዛይን የተሰራው ባለፈው በ2009 በጀት ዓመት ከሰራናቸው ስራዎች ውስጥ ይሄኛውን
ትኩረት ሰጥተን ለእግረኛም ምቹ በሚሆን መልኩ የሰራነው ነው። ይሄ አደባባይ ለየት የሚያደርገው ከፖርት የሚመጡ በቃሊቲ በኩል የሚመጡ ከባድ ጭነት ተሽከርካሪዎች የሚያልፉበት ነው ወደ መሃል ከተማ። አሁን ከዚህ በፊት ይሄ አደባባይ ወደ መብራት ከመቀየሩ በፊት እስከ ኃይሌ ጋርመንት ድረስ የትራፊክ መጨናነቅ ነበር ማለት ነው። አሁን ግን እንደምታዩ ባዶ ሆኗል። ከዛ ውጪ እዚህ ጋር ያለውን ችግር ለመፍታት የተሰሩ ስራዎች ከአንድ ሰዓት እስከ 3 ሰዓት ባለ ታይም የከባድ ጭነት ተሽከርካሪ ጭራሽ ወደዚህ እንዳይገባ የደንብ ማስከበር ስራ እያሰራን ነው ማለት ነው። በደንብ ማስከበር ሰራተኞቻችን። ሌላም ደግሞ ማታ እንደዚሁ ከ10 ሰዓት እስከ 12 ሰዓት ከዛ ውጪ ግን ፍቃድ ያገኙ መሄድ ይችላሉ ማለት ነው። በዚህ መልኩ ነው እየሰራን ያለ ነው። የተሰራው ስራ በዋናነት ለተሽከርካሪ ፍሰት የሚጠቅም ስፔስ ብቻ ለተሽከርካሪ በመስጠት ቀሪውን አደባባዩ በጣም ሰፊ ነበር። ነገር ግን በትክክል ዲዛይን ስላልተደረገ በጣም ኤሊፕቲካልና በዋናው መንገድ ላይ የሚሄደውን ፍሰት የሚገታ ስለነበረ አሁን እሱን ሰፊውን ኤሪያ ወስደን በብዛት እግረኛ የሚያርፍበት የሚቆምበት ሰውም ሶሻላይዝ የሚያደርግበት ኢንቫይሮንመንት ምቹ ለከተማ አካባቢ ምቹ የሆነ የመንገድ ዲዛይን ተጠቅመን ነው ይሄን መስራት የቻልነው። ከሌሎች ባለድርሻ አካላት ከመንገዶች ባለስልጣን ጋር ሆነን ይሄንን ማሳካት ችለናል። በቅንጅት የተሰራ ነው። በጣም አሪፍ ነው። መጀመሪያ ነበር እንጂ አሁን ይሄ አደባባው ከተነሳ በኋላ አሪፍ ነው። እግረኛ በደንብ እንደፈለገ ነው። እግዚአብሔር የተመሰገነው በጣም አሪፍ ነው። እግዚአብሔር ይመስገን። እኔ በእግረኛ መንገድ በሱ ነው መስመር በተሰራበት በእግረኛ መንገድ ይሻገራል። መብራቱን እየተከተለ አዎ። ቀደም ብሎ በነበረ ጊዜ አውቀዋለሁ፣ ጭንቅንቅ አለ። አሁን ጥሩ ነው። በፊት አደባባይ እንደነበረ በጣም አስቸጋሪ ነበረ። አሁን ግን አደባባው ከተነሳ በኋላ መብራት ከተከለለፈ በኋላ በጣም አሪፍ ነው። ለውጥ አለ፣ በጣም አለ። የራሱን የቻለ እግረኛ መንገድ አለው። ያው እግረኛውም እንደምታየው ጠብቆ እየተሻገረ ነው። ብዙ ጭንቅንቅ ነበር ከዛ ፊት የሚታየው። ወደ ስራ ቶሎ መድረስ አይቻልም ነበረ። አሁን ላይ ግን በጣም ወደ ስራ ቶሎ ሰው መድረስ ጀምሯል። ታክሲው ፈጥኗል። ባጃጅ ራሱ ሰፈር ነው የምጠቀመው እና ብዙ ባጃጆች ራሱ ቶሎ ደርሰሽ መምጣት ትችያለሽ። ትልቅ ለውጥ ነው የሆነው። የትራፊክ መብራቱ በሚያዘው መሰረት እግረኛው የሚያስተናግድ ነው። እግረኛው ሲሄድ ሰምቶ ይሄዳል፣ ይተላለፋል። በብዛት አይሰማም እንጂ አሁን ይሄ የሚሰማ ቢሆን ይሄ ትክክለኛ ነበር እና መንገዱ አሁን ለመሻገር ይመቻል። ግን አጋጣሚ እግረኛው መኪና እየሄደ ሊራመድ ይችላል። በዚህ ሰዓት ይሄ ስፒከሩ ስለማይሰማ ሊሆን ይችላል። ቢሰማ ኖሮ ወይ በተለያዩ ቋንቋ የሚተናገር ነገር ቢሆን ጥሩ ነገር ነበር። ቀደም ብላችሁ ውይይታችን ላይ አብራችሁን ከቆያችሁም ቦሌ ሚካኤል ላይ የሚገኘው የትራፊክ ፍሰትን የሚያስተናግደው መብራት ጠዋት እስከ 3 ሰዓት እንደዚሁም ምሽት ከ10 ተኩል በኋላ ግራ ታጣፊዎችን በፍጹም የሚከለክል ነው። ከዛ በኋላ ግን የመብራት ሰዓቱ ተስተካክሎ እንደገና ግራ ታጣፊዎችን የሚያስተናግድ ይሆናል። ከዛም ውጪ ቦሌ ሚካኤል ላይ ያለው የእግረኞች ፍሰት የሚያስተናግደው የመብራት ማስተናበሪያ በፍጹም የማይሰራና እግረኞችን የማያነጋገር ከመሆኑ ጋር እግረኞች እዚህ አካባቢ ሲመጡ እጅግ ተጠንቅቀው ትራፊኮችን እየተመለከቱ ወይም ደግሞ የትራፊኮችን ትዕዛዝ እየተመለከቱ መስተናበር እንዳለባቸው ተነግሮናል። አጭር ረፍት ወስደን እንመለስ። የኢቢኤስ 3ቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች ባቀረበው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን። በአዲስ አበባ ከተማ ውስጥ እግረኛን እንደዚሁም ተሽከርካሪዎችን የሚያስተናብሩ የመንገድ ላይ መብራቶችን እየዳሰስን ነው ዞር ዞር ብለን።
በማስከተል ደግሞ እነዚህ መብራቶች የተመደቡላቸው ደቂቃዎች እንዴት እንደተሰሉ የአዲስ አበባ ትራፊክ ማኔጅመንት ጽፈት ቤት ሄደን እንመለከታለን። አብራችሁን ሁኑ። በአንድ መጋጠሚያ ላይ የሚሰሩ የትራፊክ መብራቶች ስሌታቸው በምን አይነት ስሌት ነው የሚሰራው? ምንድነው መስፈርቱ? ስሌታቸውስ ምን ይመስላል? ያው መጀመሪያ መረጃን እንሰበስበው ከሳይት ላይ። ቤዚካሊ ደግሞ ዋናው የትራፊክ ፍሎ መረጃ ነው። አሁን መኪኖች ቪዲዮ ቀርጸን ነው የምንጠቀመው። በቪዲዮ ዳታ ይሰበሰባል። የተሰበሰበው ዳታ ኢንኮድ ይደረጋል። ዳታው በደንብ ከተሰበሰበ በኋላ የመኪና አይነቶች ይለያሉ። ለምሳሌ ፓሴንጀር ካር አለ፣ ሄቪ ትራክ አለ። ምክንያቱም መብራት ያለው መጋጠሚያ ክሮስ ለማድረግ የሚፈጁት ታይም ይለያያል እና ቪክል ኮምፖዚሽን እናወጣለን ከዛ ውስጥ። ከዛ በመቀጠል ዋናው የትራፊክ ቮሊዩም ነው። ፒክ አወር የምንወስዳታለች። በ15 ደቂቃ ማክሲመም ፒክ የሆነችውን ፍሎ ለዲዛይን እንጠቀምባታለን። እስቲ አሁን ለምሳሌ አንዲት ሰዓት መርጠ የሚመደቡ ሰከንዶችን ብታሳይ። መብራት ያላቸው መጋጠሚያዎችን ታይም በመናከፋፈልበት ጊዜ የአሜሪካ ሃይዌይ ካፓሲቲ ማኑዋል በመጠቀም ነው እና ያንን ማኑዋል ደግሞ በዛ ላይ ያለው ኮንሴፕት በሶፍትዌር መልክ ተዘጋጅቶ ሶፍትዌሩ አለን። የኛ ኮምፒውቲንግ ቱል ነው እና ቪስትሮ 5 ይባላል። ሌተስት ነው እና በዚህ ሶፍትዌር ላይ ሳይክል ታይሙን በጣም በጥሩ ደረጃ ኦፕቲማይዝድ ሆነው እናገኝበት። ከምን እንጀምራለን ብለን በመናይበት ጊዜ ላይክ አሁን በፊት መጋጠሚያው ምንም መብራት የለውም ብለን ብናስብ መብራት ልናረግለት ነው ኦር መብራት ያለውም ሊሆን ይችላል። የሚያስፈልጉ መረጃዎች አሉ። አሁን በእያንዳንዱ አቅጣጫ አሁን ለምሳሌ ይሄ የለቡ መብራት ኃይል መጋጠሚያ ነው። በዚህ በኩል ጀሞ ነው። በዚህ በኩል ወደ ጀርመን አደባባይ፣ ወደ ላፍቶ እና ወደ ሃይሌ ጋርመንት ያለው አቅጣጫዎች ናቸው። በእያንዳንዱ አቅጣጫ የሚመጣ መኪና ትራፊክ ማለት ነው። የሚመጡት መኪናዎች ቮሊዩም ቀድመን እንሰበስባለን፣ ብዛቱ ምን ያክል እንደሆነ። ይሄን ቮሊዩም ደግሞ እናስገባለታለን። ከዛ መጀመሪያ የትራፊክ ቮሊዩም እናስገባለን። ቀጥለን ደግሞ የስፋቱን አሁን ሌን ዊድዝ አለ። ለሌፍት ታጣፊዎች ዩዥዋሊ 3 ሜትር ነው የሚያስፈልገው። ስሩ የሚሄዱት እስከ 3.25 ያስፈልጋቸዋል። ትላልቅ ትራክ በሚኖሩበት እንደዚህ አይነት ቦታ ደግሞ 3.5 ድረስ ያስፈልጋል። ሶ እኛ በምንፈልገው መሰረት ሳይት ላይ ያለውን ነገር እዚህ ጋር ሞዴል እናረጋዋለን፣ እናስገባለታለን። ከዚህ በመቀጠል ወደ ሲግናሉ ነው የምንገባው። አሁን ወደ ዲዛይኑ ነው። አሁን መረጃችንን አሰባስበን ጨረስን። መረጃ ግን ሲሰበሰብ አሁን ልክ እዚህ ሆናችሁ የተወሰኑ ቀናት ትመርጡና በነዛ ቀናት ውስጥ ያቺ መጋጠሚያ የምታስተናግዳቸው የመኪና ብዛት ይቆጠራል፣ የመኪና አይነት ይታያል፣ የመንገዱ ስፋት ይታያል። የመንገዱ ስፋት አሁን ያልከኝ 3 ሜትር 2 ሜትር አቀማመጡ አጠቃላይ ይታያል። ከዛ ውጪ ደግሞ ምንድነው የሚታየው? እነዚህ ናቸው ቤዚካሊ ሶስቱ ናቸው ዋና ዋናዎቹ። እነዚህ ናቸው ኢንተርሴክሽኑ በስነ ስርዓቱ የተሰራ ከሆነ ያው ስራውን ያቀለዋል። እና ያው ሙሉ መረጃዎቹን ካስገባን በኋላ አሁን የአናሊሲስ ነው። አናሊሲስ በሚሰራበት ጊዜ ውስጡ የሚጠቀመው ዌብስተር ዴቨሎፕ ያደረገው ሶፍትዌር እንትን አለ፣ ፎርሙላ አለ። ያ ፎርሙላ ምን ያደርጋል? አንድ ሳይክል ታይም ይሰጣል። ሁሉም መኪኖች የሚስተናገዱበት ሁሉም አፕሮች ተለቆ አንድ ታይም ይሰጣል። 120 ሰከንድ ቅድም ያልነው ሊሆን ይችላል፣ 160 140 እሷን ዲተርማይን እናደርጋለን። እሱን ካገኘን በኋላ ደግሞ በዚህ ሳይክል ታይም በእያንዳንዱ አቅጣጫ የሚመጡ መኪኖች ምን ያክል ሰከንድ ዲሌይ ይኖራቸዋል የሚለውን እናያለን። አሁን እንደምናየው ከሆነ አከፋፍለናል። ወደ ሳይክል ታይሙ ስመለስ እያንዳንዷን ኢንተርሴክሽን ዲሌይ ያደረገው ወደ 67 ሰከንድ እያንዳንዷ መኪና አንድ ደቂቃ የሚጠጋ ዲሌ 67 አንድ ደቂቃ በላይ ማለት ነው ይኖረዋል ነው ያለው። ግን ይሄ ኩሙሌቲቭ ነው። አሁን ብዙ ዲሌ ያላቸው እንትኖች አሉ። አሁን እዚህ ጋር እንደ ግራፊካሊ በምናየው ጊዜ ከዚህ ከላፍቶ የሚመጡ ያላቸው ታይም ወደ 60 61 57 ነው። ግራ ታጣፊ ስሩ የሚሄድ ወደ ቀኝ የሚታጠፉት ከእያንዳንዱ ሙቭመንት ማለት ነው እና ይህንን ያው ይሄ እንዲሌ እንትን የምንለው የኢንተርሴክሽኑ ላይ የሚመጣ ቮሊዩም ከካፓሲቲው አንጻር ካፓሲቲው መብለጥ አለበት። እንደዛ ከሆኑ ነው እነዚህ እንትኖች ሪላይብል የሚሆኑት። በዚህ ኬዝ
ሳይክል ታይሙን 90 ሆኖ ነው ሳይክል ታይም ኦሬዲ ፊክስድ ሆኖ ማለት ነው። ሳይክል ታይም ሁሉም የሚስተናገዱት በ90 ሰከንድ ሆኖ ማለት ነው። እና እንደዚህ አይነት ይመስላል። እኔ 15 ደቂቃ ቮሊዩም ነው እስከ 67 ይደርሳል። ኩዊንግ ደግሞ 90% ኩዊንግ ሌንግዝ 170 ሜትር ድረስ የሚደርሳል 86 ሜትር እንደየ አቅጣጫው ኩዊሌንግዙ እዚህ ጋር እንደምናየው ግራፊካሊ እዚህ ጋር አሁን እስከዚህ ድረስ የሚደርስ ዲስታንስ መኪኖች ስቶር ይኖራል። እዚህ ጋር ቀይ የሆነው ደግሞ ከዚህ ዲስታንስ ጀምሮ ማለት ነው መኪኖች ሳቹሬት ያረጋሉ። እዚህ ጋር መኪኖች እዚህ ጋር ስቶር ያረጋ ነውና ይሄንንም ያያየን አንዳንድ ነገሮች ማሻሻያ እናረጋለን። ግን ቤዚካሊ በዚህ ፕሮሲጀር ነው የሚመጣው እና ይሄ ሃይዌይ ካፓሲቲ ማኑዋል ነው ዞሮ